በባህር ዳር ዩኒቨርሲቲ የህግ ትምህርት ቤት ዲን የሆኑት ረዳት ፕሮፌሰር ተገኘ ዘርጋው የህግ የበላይነት በዲሞክራሲያዊ ስርዓት ግንባታ ሂደት ቁልፍ ጉዳይ መሆኑን ያነሳሉ። ህግን አክብሮ ህግን ማስከበር ደግሞ የመንግስት ኃላፊነት ብቻ ሳይሆን ግዴታም ነው የሚሉት የህግ ምሁሩ፣ ይህን ማድረግ ካልተቻለ ግን ሰላምና እድገትን ማረጋገጥ አደጋች መሆኑንም ጠቁመዋል። የህግ የበላይነት ከሌለ፣ መልካም አስተዳደር ካልሰፈነ አጠቃላይ በአንድ ሀገር ውስጥ ግጭት፣ እርስ በርስ አለመግባባት እና የተለያዩ ነገሮች ይከሰታሉ። እነዚህ ደግሞ የሰላም እጦት ያስከትላሉ። ሰላም ከሌለ ደግሞ የኢኮኖሚ ልማት እድገት የምንለው ሊመጣ አይችልም ማለት ነው እና እነዚህ በጣም መሰረታዊ ጉዳዮች ናቸው። አሁን ባለንበት በኢትዮጵያ ነባራዊ ሁኔታ በምናይበት ጊዜ ደግሞ በተለያየ አካባቢ ማህበረሰቡ የመልካም አስተዳደር ጥያቄዎችን ያነሳል። ከዛም ጋር ጎን ለጎን የህግ የበላይነትም ጥያቄዎች አሉ። የህግና ስርዓትን ማስከበር መንግስትም ህግና ስርዓትን ተከትሎ መስራት ጋር በተያያዘ ማለት ነው። መንግስት ህግን የማስከበር ተግባራትን ሲያከናውን ታዲያ ህጋዊ የሆነ አሰራር ሊከተል እንደሚገባም ያነሳሉ። እንግዲህ በተለይ አስፈጻሚ የመንግስት አካል ለመብት ጥሰት ቅርብ ነው ስለሚባል በጣም ጥንቃቄ ያስፈልገዋል እና እንደዚህ አይነት ነገሮች በጥንቃቄ መሆን አለባቸው። በዘፈቀደ መሆን የለበትም። ሲደረግም እንኳ አንድ ሰው የሚያዝ ከሆነ ጥፋት አጥፍቶ ተጠርጥሮ የሚያዝ ከሆነ ህግና ስርዓትን በተከተለ መልኩ መያዝ አለበት፣ ወደ ፍርድ ቤት መቅረብ አለበት። ጉዳዩ በነፃና በገለልተኛ ዳኝነት ታይቶ መወሰን ይኖርበታል ማለት እና ይሄ ሊሰመርበት ይገባል። አንዳንዴ ሰዎች ታፈኑ፣ ሰዎች አላግባብ ተያዙ የሚባሉ ነገሮች ስለምንሰማ ሰውን በህግና በስርዓት የፍርድ ቤት መጥሪያ ትእዛዝ ይዞ ወይም እጅ ከፍንጅ መያዝ ይቻላል። ወዲያው ደግሞ ወደ ፍርድ ቤት በማቅረብ ጉዳዩ እንዲታይ ማድረግ ይቻላል እንጂ ሰውን አፍኖ የሆነ ቦታ ላይ ማስቀመጥ ተገቢነት የለውም። በተመሳሳይ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር ያየው ገነት የህግ የበላይነት አለመከበር ስርዓት አልበኝነትን በማንገስ ደካማ ስርዓት እንዲፈጠር የሚያደርግ ነው ይላሉ። መንግስት የህጋዊ ስርዓትን ማስከበር ካልቻለ አንደኛ በዜጎች ላይ ስርዓት አልበኝነት መንገሱ አይቀርም። ስርዓት አልበኝነት ደግሞ ሀገርን በጣም ደካማ ያደርጋል። መንግስት የሚሰሩ ዋና ዋና የልማት ስራዎችን መስራት አይችልም። መንግስት በአግባቡ ሊያከናውናቸው የሚገቡ ለምሳሌ ገቢን የማሳደግ፣ ልማትን የማፋጠን፣ የህዝብን የልማት ጥያቄዎችን ለመመለስ መንግስት አይችልም ማለት ነው። ህግ በማስከበር ስም ፖለቲካዊ ፍላጎት የተጫናቸው አሰራሮች እንዳይኖሩ ጥንቃቄ ማድረግ ያስፈልጋልም ብለዋል። ምርመራዎቹ በሚጣሩበት ሰዓት ምንድን ነው ህጋዊ መሆን መቻል አለባቸው። የፖለቲካ መሰረት ሊኖራቸው አይገባም። ፖለቲካዊ መደረግ መቻል የለባቸው፣ ህጋዊ መሆን መቻል አለባቸው። ስለዚህ ከላይኛው የመንግስት እርከን እስከታችኛው ያለው የመንግስት እርከን ምንድን ነው በተናበበ መልኩ ምንድን ነው ፖለቲካዊ ይዘት ያላቸው ጉዳዮች ሳይሆን ህጋዊ የሆኑ ይዘቶችን መሰረት በማድረግ መንግስት ህግ የማስከበር ግዴታ አለበት። የባህር ዳር ዩኒቨርሲቲ የህግ ትምህርት ቤት የህግ የበላይነትና መልካም አስተዳደር ለዘላቂ ሰላምና እድገት በሚል መሪ ሀሳብ ሀገር አቀፍ ኮንፈረንስ አካሂዷል። ለኢቲቪ ይህነው ዋጋቸው ከባህር ዳር።